Perfect. አሁን እንግዲህ በድምጽ ብልጫ መሰረት ሆም ሬንቲንግ ሲስተም ዳታቤዝ ዴቨሎፕ እንድናደርግ ነው የተጠየቅነው እንዴት ነው ዲፋይን እናደርገው የሚለውን ኤክስፕሌን እያደረኩላችሁ መጣለሁ ከዛ በፊት ግን አንድ ሲስተም ዌብሳይት ሊሆን ይችላል ሞባይል አፕሊኬሽን ሊሆን ይችላል ዳታቤዝ ሊሆን ይችላል ኦር ፎር ዛት ማተር በላይፋችሁ ራሱ አሁን እንበልና ሪል ሆነ ላይፋችሁ ላይ ስትመጡ በላይፋችሁ ራሱ የምትሰሩትን ስራ ዲተርሚን ለማድረግ የምትከተሏቸው ስቴፖች አሉ እነሱ ስቴፖች ሲስተም ዴቨሎፕመንት ላይፍ ሳይክል ይባላል ለምሳሌ ቤት ለመስራት አንድ ሰው ቢያስብ ቤቱን ከመስራቱ በፊት ቤቱ ያስፈልገኛል ወይ ቤቱን ለመስራት የሚያስፈልገኝ ነገር ምን ምንድነው ማቴሪያል የሚያስፈልገኝ ምን ምንድነው የሚለውን ዲፋይን የሚያደርግበት ይሄ ሲስተም ዴቨሎፕመንት ላይፍ ሳይክል ይባላል ማለት ነው አሁን እነዚህን ኤክስፕሌን ላድርግላችሁ ባጭሩና ከዛ በኋላ ወደ ዳታቤዛችን እንሄዳለን ከዚህ በፊት ብዙ ጊዜ ኤክስፕሌን ለማድረግ ሞክሬያለሁ ስለዚህ ምንድነው የምናደርገው ኦልዌይስ ማለት ነው ኦልዌይስ ምንድነው የምናደርገው any application developer ስታደርጉ any database ሊሆን ይችላል or system ሊሆን ይችላል website ሊሆን ይችላል የመጀመሪያው ስቴፓችሁ ምንድነው you have to identify the problems ይሄ የመጀመሪያው problem definition ይባላል ስለዚህ problemን define ማድረግ አለባችሁ ምንድነው really solve የምናደርገው ነገር ምንድነው የሚለውን define ማድረግ ማለት ነው ሁለተኛው problemን identify ካደረጋችሁ በኋላ requirementን define ታደርጋላችሁ ምን ምንድነው የምንፈልገው ይሄንን system develop ለማድረግ ያ ሪኳየርመንት ዴፊኒሽን ይባላል ቤት ለመስራት ለምሳሌ ቤት መስራት ያስፈልገኛል ከዛ ቤት ለመስራት የሚያስፈልገኝ ምንድነው የሚለውን ዲፋይን ታደርጋላችሁ ከዛ በኋላ ቁጭ ብላችሁ ምንድነው የምታደርጉት you have to design it ይሄ ዲዛይን እየተባለ ይጠራል ዲዛይን የሚባለው ደግሞ ለምሳሌ ቤት ከሆነ አርክቴክቸራል ዲዛይን ታሰራላችሁ ዳታቤዝም ከሆነ አርክቴክቸራል ዲዛይን እንሰራለን ዛሬ እንዴት እንደምትሰሩ አሳያችኋለሁ draw.io የሚባል ሶፍትዌር አለ ኦንላይን አቬለብል የሆነ ፍሪ የሆነ ሶፍትዌር ነው እሱን ተጠቅማችሁ እንዴት እንደምትሰሩ እንዴት draw እንደምታደርጉ አሳያችኋለሁ ማለት ነው ከዛ ይሄንን ዲዛይን ድሮ ካደረጋችሁ በኋላ ለሰዎቹ ወይንም ደግሞ ለሚጠቀመው ሰው ሃንድ ኦቨር ታደርጋላችሁ ማለት ነው ያው ሃንድ ኦቨር ለሚሰራው ሰው ይሄን ለዲቨሎፐሮቹ ወይንም ደግሞ እንበልና ለኢንጂነርስ ተሰጧቸዋላችሁ ማለት ነው ዘን ዲስ ኢንጂነርስ ምን ማድረግ ይጀምራሉ መስራት ይጀምራሉ ያ ደግሞ ምን እየተባለ ይጠራል ዴቨሎፕመንት ይባላል ማለት ነው ዴቨሎፕ ከተደረገ በኋላ ቴስት ይደረጋል ቴስት የሚያደርጉት ኪዮዎች ወይም ኳሊቲ አሹራንሶች ናቸው ከዛ ቴስት ከተደረገ በኋላ ኢምፕሊመንት ይደረጋል ይሄ ማለት ለሰዎች አቬለብል ይሆናል ማለት ነው ቤቱ ክፍት ነው ካሁን በኋላ መግባት ይችላል ተብሎ ይነገራል ማለት ነው ዴን ከዛ በኋላ if there is any issue ለምሳሌ በአምስት አመት በስድስት አመት አንዴ ጣራ መቀየር ካለባችሁ በር መቀየር ቀለም መቀባት ካለባችሁ ሜንቴን ታረጋላችሁ ይሄ በማንኛውም ላይፋችሁ ያለ ነው በሶፍትዌርም the same ነው ያለው ስቴፕ ስለዚህ የመጀመሪያው ስቴፕ ምንድነው የሚሆነው የመጀመሪያው ስቴፓችሁ ምንድነው ፕሮብለሙን አይደንቲፋይ ማድረግ ሪኳየርመንቱን ዲፋይን ማድረግ ዲዛይን ማድረግ ከዛ በኋላ ያንን ዲዛይን ያደረጋችሁት ነገር ለዴቨሎፕ ለሚያደርገው ሰው ይመስጠት ከዛ በኋላ ቴስት ይደረጋል ከዛ ኢምፕሊመንት ተደርጎ ሜንቴን ይደረጋል ማለት ነው ቤት ስንሰራም እንደዛ ነው የሚደረገው ዴርፎር አሁን ወደ ላይ ልመልሳችሁና የመረጥነው ፕሮጀክት ሆም ሬንቲንግ ማኔጅመንት ሲስተም የሚለው የመጀመሪያው ስቴፓችን ምንድነው ሪሊ ዱ ዊ ኒድ ሆም ሬንታል ማኔጅመንት ሲስተም የሚለው ያዋጣናል የሚለውን ነገር ቁጭ ብሎ ማሰብ መቻል አለብን ኦኬ አሁን እኛ ብዙዎቻችን ችግር ስፔሻሊ ደግሞ ወደ አበሻው ስንመጣ ያበሻው ኮሚኒቲ ትልቁ ቻሌንጅ ምንድነው ሰዎች የሰሩትን እንሰራለን እንጂ ሪሊ የሚያዋጣ አዲስ ነገር አንሰራ ለሚ ጊቭ ዩ ጉድ ኤግዛምፕል ለምሳሌ አሁን እዚህ አሜሪካን ሀገር ያለ ቴስላ የሚባል ካምፓኒ አለ ቴስላ የሚባለው ካምፓኒ ታሪኩን ዝም ብላችሁ ስታነቡት እዚሁ ካሊፎርኒያ ውስጥ አንድ ቤት ተከራይቶ የዛሬ የሰራትን አይነት የቴስላን መኪና ዲዛይን በሩ ላይ ቁጭ አድርጎ ሰው ሁሉ ሲሄድና ሲወጣና ሲወርድ የሚሰራ የማይመስለው ሰውየው ግን አፍተር ሰም ታይም እንደሚሰራና ሰክሰስፉል እንደሚሆን ያስቀመጠበት ታይም ነበር አፍተር ነምበር ኦፍ ኢየርስ ግን ኢምፕሊመንት አድርጎት ፐርፎርም አድርጎ አሁን በኤሌክትሪክ የሚሰራ መኪና መስራት ይችላል ማለት ነው እንደውም ወደ ህዋም መምጣት ይችላል ዴርፎር የመጀመሪያው ስቴፓችሁ ምንድነው ሰዎች ሁሉ ጊዜ ስለሰሩት ሳይሆን እናንተ ዩኒክ ነው ብላችሁ ያሰባችሁትን ያዋጣል ብላችሁ ያሰባችሁትን ነገር ለመስራት መሞከር ማለት ነው ያንን ስታደርጉ ምን ይሆንላችኋል ማለት ነው ሰክሰስፉል ትሆናላችሁ ማለት ነው ያ ምን ይባላል ፕሮብለም አይደንቲፊኬሽን ይባላል ፕሮብለሙን አይደንቲፋይ ማድረግ ፎር ኤግዛምፕል አሁን በቀላሉ ምሳሌ እኔ በነግራችሁ አገር ቤት ውስጥ ዶሮ የሚያረቡ ብዙ ሰዎች ካሉ ዶሮ ከማርባት ይልቅ የዶሮ ምግብ ማርባትን እንደመምረጥ ማለት ነው ዴርፎር ወደዚህም ስንመጣ ሪሊ ሬንታል ማኔጅመንት ሲስተም አለ ወይ ብላችሁ ቼክ ማድረግ እናውቀዋለን ወይ ፕሮብለም ሶልቭ እናደርጋለን ወይ ብላችሁ አይደንቲፋይ ማድረግ ያ ምን ይባላል ፕሮብለም ዴፊኒሽን ይባላል ጉድ ከዛ በኋላ ኦኬ ያስፈልገናል ጥሩ ነው ስለዚህ ስሙን ማን እንበለው ብላችሁ ዲፋይን ታደርጋላችሁ እዚህ ጋር ባለው መሰረት ሆም ሬንታል ማኔጅመንት ሲስተም ነው የሚለው ስለዚህ ምን እንበለው HR ማኔጅመንት ሲስተም እንበለው ሆም HOM እንበለው ደግሞ ሆም RMS ማኔጅመንት ሲስተም ማለት ነው እንደዛ አይነት ስም ተሰጥቷላችሁ ዳዝ ማር whatever ስም ኦር ምን እንበልና ሆም RM እንበለው
እንደዚህ የሚባል አንድ ዳታቤዝ ዴቨሎፕ ለማድረግ ፈልጋችኋል ስለዚህ የመጀመሪያው ስቴፓችሁ ምንድነው ማለት ነው you have to identify the problem and give the name ማለት ነው now አሁን ሰጠው the next step ምንድነው ማረገው ቴብሎቹን አይደንቲፋይ ያረጋችኋል ቴብሎቹን አይደንቲፋይ ለማድረግ የምትጠቀሟቸው ብዙ አይነት ሶፍትዌሮች አሉ ከነዚህ ሶፍትዌሮች መካከል አንደኛው ቪዚዮ የሚባል ነው ምናልባት ላይኖራችሁ ይችላል ግን በማይክሮሶፍት ፍሪ ትራያል ስላለው እሱን ጭናችሁ መጠቀም ይኖርባችኋል ማለት ነው ቪዚዮ ነው የሚባለው Microsoft Visio ይባላል አይ ቲንክ እኔ 2007 ዓመተ ምህረት ያለው ነው ያለኝ let me bring this ወደዚህ ላምጣላችሁ ይሄ Visio የሚባለው ሶፍትዌር ነው ልክ እንደ Microsoft Word እና Excel Access የምትጭኑት ሶፍትዌር ነው Visio ይባላል ስለዚህ እዚህ ውስጥ በጣም ብዙ ቱሎች አሉ ይሄ እንደውም old የሆነው ነው እንጂ አዲስ የሆነው ነው ብታዩት በጣም amazing የሆኑ ካቴጎሪዎች አሉ ለምሳሌ ፍሎ ቻርት መስራት ትችላላችሁ የቢዝነስ ስራዎችን መስራት ትችላላችሁ ኔትወርክ መስራት ትችላላችሁ ማፕ መስራት ትችላላችሁ የቤት ማፕ ራሱ መስራት ብፈልጉ ይሄው የቤት ማፕ መስራት ትችላላችሁ የቢዝነስ ከፈለጋችሁ የቢዝነስ ስለዚህ እጅግ በጣም ብዛት ያላቸው እንትኖች አሉ ኤሪያዎች አሉ ከነዚህ ውስጥ አንደኛው ነው ምን ተጠቀመው የመጀመሪያው ስቴፓችሁ ምንድነው ተሰብስባችሁ ብሬንስቶርም ማድረግ ማለት ነው ምንድነው ምን ሰራ ሲስተማችን ምንድነው የሚባለው ስለዚህ እዚህ ጋር ያለው ብሬንስቶርሚንግ የሚለው መምረጥ ይችላል ማለት ነው አሁን ብሬንስቶርም ያደርግልን ነው ገና ቴብሎቹን ሳይሆን ምን አይደንቲፋይ እናደርገው እስኪ የሚያስፈልጉት ነገሮች ምን ምንድናቸው የሚለውን አይደንቲፋይ ማድረግ ማለት ነው ስለዚህ እዚህ ጋር ከጎን ላይ ያለውን ድራግ አድርጌ ስሙ ማን ነው የሚባለው ብያቸዋለሁ ሆም ሬንታል ማኔጅመንት ሲስተም የሚባል አንድ ሲስተም ልሰራ ላይ ፈልኩት አይደል ከዛስ እዚህ ጋር መጥቼ እንደዚህ ካደረኩ በኋላ ኢንተር ነውና ቶፒክ ዲፋይን አረግለታል ይታያቸዋል እቺ ቶፒክ እቺና መጣዋል እዚህ ጋር መጥቼ መጀመሪያ የሚያስፈልገኝ ቴብል ምንድነው ብትሉ ሆም ሬንታል ማኔጅመንት ሲስተም ከመስራቴ በፊት ፕሮፐርቲውን ሬጅስተር ማረግበት አንድ ቴብል ያስፈልገኛል አይደል የመጀመሪያው ቴብል ይሄ ነው ሁለተኛው ቴብል ደግሞ እቺን ኮንትሮልን ተጭኜ ድራግ አረጋትና ኦኬ ቴናንትስን ማኔጅ ማደርግበት አንድ ሲስተም ያስፈልገኛል ማለት ነው ኦኬ ከዛስ ቤቱን በተመለከተ ቤቱ ሜንቴናንስ ያስፈልገዋል ስለዚህ ሜንቴናንስ ይሄ ማለት ብሬንስቶርም ማድረግ ምን ምንድነው የሚያስፈልገው ይሄን ቤት ሰራ የሚያስፈልገኝ ምን ምንድነው የሚለው ኤቭሪ ዲቴይል መጻፍ ማለት ነው ኦኬ ለምሳሌ እዚህ ጋር ልምጣና ቤቱ ካቴጎሪ ያስፈልገዋል ኦኬ ሲንግል ፋሚሊ ሃውስ ነው ወይንስ ደግሞ ታውን ሃውስ ነው ኦር ደግሞ እንበልና አፓርትመንት ነው የሚለውን ካቴጎራይዝ ማድረግበት ማለት ነው ዋት ኢልስ ዱ አይ ኒድ አሁን ከእናንተ ውስጥ ምን የሚያስፈልግ ነገር አለ ቤትን በተመለከተ ምን ምንድነው የምትጽፉት ኦነር የኦነሩ ኢንፎርሜሽን ኦኬ የምትመዘግቡበት ከዛስ እዚህ እንምጣና ፕራይስ ሂስትሪውን የምጽፉበት ከዛስ ምን ያስፈልጋቸዋል ካን ቴል ሚ ምን ያስፈልጋል ሌላ rent payment information you see payment info ሌላ utility management utility okay for example school zone location here you go school zone or location here you go location school zone or location ማለት ይሄን okay what else community ምን አይነት community ጋር ነው የምትገቡት what else ይሄ brainstorming ይባላል okay እንደዚህ ነው የምታደርጉት ሌላ ጊዜም ስትሰሩ ማለት ነው what else ሌላ ምን ነገር ማንደደው አሁን አንድ transport accessibility brilliant transportation what else complaint management here you go shopping areas there you go location በሚለው ነው ስለዋለ እሱ okay ሌላ transportም okay parking brilliant parking availability security there you go አያችሁት እንዴት ያደረጋችሁ እንዳመጣችሁት ይሄ ማለት ይሄ brainstorming security ሌላውን እናንተ ተጨርሷላችሁ ሲ እነዚህ ምንድናቸው ማለት ነው ካቴጎሪዎች ናቸው ከዛ በኋላስ እዚህ ጋር ከላይ አንድ ኮኔክተር አለሽ ኮኔክተሩን ክሊክ አድርጋትና ምን አረጋለሁ ማለት ነው አይ ካን ኮኔክት ቱ ኤኒ ኦፍ ዲ እንትን ማለት ነው አያችሁት እንደዚህ ኮኔክት አድርጋቸዋለሁ ማለት ነው አይደል ሲምፕል ለዛ ነው አይደል ማረከው ስለዚህ እቺን ነገር ሶሪ እንደዚህ ካደረኩ በኋላ እዚህ ጋር ልምጣ ያሪ ጋ ከዛስ ክሊክ አረጋታለሁ እዚህ ጋር ያሪ ጋ አያችሁት አይደል ይሄ ብሬንስቶርም ያደረጋችሁት ነገር ነው ማለት ነው ይሄንን አሁን ፕሪንት አርጋችሁ ለኤኒቦዲ ልመስጠት ትችላላችሁ ኦኬ ያለኝ ማለት ነው ኦኬ let me come here again አያችሁት እንዴት እንደሚሆን ይሄ የብሬንስቶርሚንግ ቱል ነው አንደኛው ማለት ነው አሁን እንግዲህ ቪዚዮ ከመሰጣችሁ አንደኛው ጥቅም ይሄ ነው ማለት ነው ኦኬ አሁን ብሬንስቶርም አደረጋችሁ ተሰብስባችሁ በስብሰባ ሊሆን ይችላል ኦር ደግሞ እንበልና የጃድም ይባላል ጆይንት አፕሊኬሽን ዴቨሎፕመንት እንደዛ አደረጋችሁ ምን አደረጋችሁ ማለት ነው ዩ ዲፋይንድ ኢት ኦኬ ዲፋይን አደረጋችሁ ስለዚህ አሁን ሪዚዩሚያችሁም ላይ ስትጽፉ
ይህንን ነገር ሜንሽን ማድረግ መቻል አለባችሁ። ኦኬ እንደዚህ አይነት ዲዛይን አድርገናል ሚቲንግ አዘጋጅተን ብላችሁ ማለት ነው። ኦኬ here we go. ኦኬ did I miss any important የሆነ ነገር ሚስ ያደረኩት አለ እዚህ ውስጥ? የለም አይደል? ጥሩ ነው አይደል? ናው ይሃለን እነዚህ ቴብሎች ናቸው። እነዚህ ምን ሰራቸው? ፕሮጀክታችን የሚያካትተው ነው። yes what penalty penalty. ኦኬ good. ይሄ ማለት late payment አይደል? ይሄ ማለት ምን ማለት ነው? ኤኒ ታይም ቁጭ ብላችሁ ዊሽ ሊስታችሁን ሊስት አውት ታደርጋላችሁ ማለት ነው። ከዛስ አሁንም እነዚህ ነገሮች ኮኔክት ታደርጋላችሁ። አያችሁት? ይሄ ሁሉ ስራ የሚሰራው በመንደነው ማለት ነው፣ በሚቲንግ ነው። በሚቲንግ እንደዚህ ነው የምታደርጉት ማለት ነው። አሁን ይሄንን ማሳያችሁ እንዴው ዝም ብለን ጊዜ እንድናጠፋ ሳይሆን ሁላችንም አንደርስታንድ ታደርጉት። አንድ ሲስተም ዴቨሎፕ ሲደረግ ኢን ሪል ወርልድ እንደዚህ ነው የሚደረገው ማለት ነው። ኦኬ ሊስት አውት ይደረጋል። ኦኬ ይሄ ሊስት አውት ከተደረገ በኋላ what is the next step? ይሄንን ሲስተም ዴቨሎፕ ለማድረግ ቴብሎቹን ዲፋይን እናደርጋለን ማለት ነው። ፍሮም ዌር? ፍሮም ዲስ። ኦኬ ከዚህ ተነስተን ቴብሎቹን ዲፋይን እናደርጋለን። ቴብሎቹ ላይ ሪደንደንሲ ካላቸው ኖርማላይዝ እናደርጋቸዋለን። ሪደንደንሲ ከሌላቸው ደግሞ ዊ ዊል ፕሮሲድ ዊዝ ዋት ዊ ሃቭ ማለት ነው። ኦኬ ጉድ። አፕ ቱ ዚስ ፖይንት አር ዩ ጋይስ ክሊር አባውት ዲስ? ናው ሌት ሚ ስቶፕ ሪኮርዲንግ።